ሰላም ጤና ይስጥልን። ይህ አቢሎኒስ ነው። ወቅታዊ ዜናዎችን ይዘላችሁ መጥቻለሁ። አብራችሁን ቆዩ። የዕለቱ ዋና ዋና ዜናዎች፣ በከባድ የምግብ ዋጋ ንረት ከተመቱ ቀዳሚ 10 ሀገራት መካከል ኢትዮጵያ አንዷ መሆኗን የዓለም ባንክ አስታውቋል። የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ በህወሓት ትችት ቀረበባቸው። ቻይና ከአሜሪካ ጋር ያላትን ወታደራዊና ሌሎች ትብብሮች ማቋረጧን አስታውቃለች። በዓለም 20 ዓመት በታች ሻምፒዮና የ3000 ሜትር የወንዶች ፍጻሜ አትሌት መርኬን ሀዘዘ የወርቅ ሜዳሊያ አስገኘ። በተጠና እርምጃ በመውሰድ በአሸባሪው ሸኔ ላይ ኪሳራ ማድረስ ተችሏል ሲል የመንግስት ኮሚኒኬሽን አገልግሎት አስታውቋል። ወደ ዝርዝር መረጃዎች ስንሄድ በከባድ የምግብ ዋጋ ንረት ከተመቱ ቀዳሚ 10 ሀገራት መካከል ኢትዮጵያ አንዷ መሆኗን የዓለም ባንክ አስታውቋል። ኢትዮጵያን ያካተተው የዓለም ባንክ ዓመታዊ የምግብ ዋስትና ሪፖርት ይፋ ሆኗል። በከባድ የምግብ ንረት ከተመተዋል በሚል በሪፖርቱ ከተካተቱ ቀዳሚ 10 ሀገራት መካከል አንዷ ኢትዮጵያ ነች። ኢትዮጵያ የዋጋ ንረቱ 38 በመቶ ሆኖ መመዝገቡም ነው በሪፖርቱ የተጠቀሰው። የምግብ ዋጋ ንረቱ በሊባኖስ 332 በመቶ ደርሷል። ይህ የምግብ ዋጋ ግሽበት በሀገሪቱ ከተመዘገበው አጠቃላይ የሸቀጦች ዋጋ ግሽበት በ122 በመቶ ማሻቀቡን ሪፖርቱ ያሳያል። ወደ ሁለተኛው ዜና ሲሄድ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ በህወሓት ትችት ቀረበባቸው። የኢትዮጵያ መንግስትና ህወሓትን ለማደራደር አዲስ አበባና መቀሌ ሲመላለሱ የቆዩት የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ በህወሓት ትችት ቀረበባቸው። በህዝብ ተወካዮች ምክር ቤት በሽብር የፈረጀው ህወሓት ቡድን ቃል አቀባይ አቶ ጌታቸው ረዳ የምዕራባውያን ዲፕሎማቶች በመቀሌ ጉብኝት አድርገው ከተመለሱ በኋላ በክልሉ ለሚገኙ መገናኛ ብዙሃን መግለጫ ሰጥተዋል። የኢትዮጵያ መንግስት በህግ የሚፈልጋቸው አቶ ጌታቸው ረዳ የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ለኢትዮጵያ መንግስት ቅርብ መሆናቸውን ተናግረዋል። አቶ ጌታቸው ረዳ ኦሉሴጉን ኦባሳንጆን ቡድናቸው በግል እንደማይጠራቸው፣ ነገር ግን ስድስቴ ሰባቴ ስንቀበላቸው ምንም ያስቀመጡት ፍኖተ ካርታ የላቸውም ሲሉ ነው የአፍሪካ ህብረትን ከፍተኛ ተወካይ የተቹት። ህወሓት ኦባሳንጆን የሚያመቻቹት ነገር ፍትሐዊ ውጤት ይኖራል ብሎም እንደማያምን፣ እንዲሁም ህወሓት የአፍሪካ ህብረትን የመደባቸው ዲፕሎማት ለኢትዮጵያ መንግስት ቅርብ ናቸው ብሏል። መንግስት ከህወሓት ጋር የሚያደርገውን ንግግር የሚመራው በአፍሪካ ህብረት ብቻ መሆኑን ገልጿል። ወደ ሌላኛው ዜና ሲሄድ ቻይና ከአሜሪካ ጋር ያላትን ወታደራዊና ሌሎች ትብብሮች ማቋረጧን አስታውቃለች። አሁን ደግሞ ቻይና ከአሜሪካ ጋር ወታደራዊ ትብብሮችን ማቋረጧን አስታውቃለች። ቻይና እስካሁን ከከፍተኛ ወታደራዊ ትብብሮች ባለፈ በአየር ንብረት ለውጥ ዙሪያ ከዚህ በፊት የነበራትን የከፍተኛ መሪዎች የጋራ ውይይት መድረኮችን ከአሜሪካ ጋር ላለማድረግ መወሰኗን በውጭ ጉዳይ ሚኒስትሯ በኩል አሳውቃለች። እንዲሁም ቻይና ከአሜሪካ ጋር የነበራትን የድንበር አልባ ወንጀል መከላከል፣ ስደተኞችን ማጓጓዝ፣ አደገኛ እጽ ዝውውር መከላከል እና ሌሎችም 8 የሚጠጉ የትብብር መስኮችን አቋርጣለች። ቻይና ሰሞኑን ታይዋንም በጎበኙት የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ላይ ማዕቀብ መጣሏ ይታወሳል። ወደ ሌላኛው ዜና ሲሄድ በዓለም 20 ዓመት በታች ሻምፒዮና የ3000 ሜትር ወንዶች ፍጻሜ በሻምፒዮና አትሌት መርኬን ሀዘዘ አማካኝነት የወርቅ ሜዳሊያ ተገኝቷል። በኮሎምቢያ ካሊ እየተካሄደ ባለው የዓለም 20 ዓመት በታች የአትሌቲክስ ሻምፒዮና በ3000 ሜትር ወንዶች ፍጻሜ ውድድር አትሌት መርኬን ሀዘዘ ሁለተኛውን የወርቅ ሜዳሊያ ለኢትዮጵያ አስገኝቷል። በውድድሩ የተሳተፈው ሌላው ኢትዮጵያዊ አትሌት ድሪባ ግሪማ አራተኛ ወጥቷል። በርቀቱ ኬንያውያን አትሌቶች ፊሊክስ ኮሪ የብር እና ኤድዊን ካሳልሳክ የነሐስ ሜዳሊያ ተሸላሚ ሆነዋል። ኢትዮጵያ በዓለም 20 ዓመት በታች ሻምፒዮና አጠቃላይ በአራት የፍጻሜ ውድድሮች የምትሳተፍ ይሆናል ማለት ነው። እነዚህም በ800 ሜትር ወንዶች፣ በ1500 ሜትር ሴቶች፣ በ3000 ሜትር መሰናክል ወንዶች እና በ5000 ሜትር የሴቶች ፍጻሜ ትሳተፋለች። ኢትዮጵያ እስካሁን በሻምፒዮናው 2 ወርቅ 3 የብር እና 1 የነሐስ በድምሩ 6 ሜዳሊያዎችን በማግኘት አራተኛ ደረጃ ላይ ትገኛለች። አሜሪካ በ5 ወርቅ 3 የብር እና 3 የነሐስ በድምሩ 11 ሜዳሊያዎችን በመሰብሰብ የሜዳሊያ ሰንጠረዡን እየመራች ትገኛለች። ጃማይካ በ3 ወርቅ በ3 የብር እና በ3 የነሐስ በድምሩ በ9 ሜዳሊያ ሁለተኛ ሆና ትከተላለች። ኬንያ እንዲሁ በ3 ወርቅ በ2 የብር እና በ3 የነሐስ በድምሩ በ8 ሜዳሊያ ሶስተኛ ደረጃ ላይ ትገኛለች። በሌላኛውና የመጨረሻው ዜና ሲሄድ የተጠና እርምጃ በመውሰድ በአሸባሪው ሸኔ ላይ ኪሳራ ማድረስ ተችሏል ሲል የመንግስት ኮሚኒኬሽን አገልግሎት አስታውቋል።
የተጠና እርምጃ በመውሰድ በአሸባሪው ሸኔ ላይ ኪሳራ ማድረስ መቻሉን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳ እንደዚሁ መግለጫ ሰጥተዋል። በመግለጫቸው የአሸባሪው ሸኔን ጥቃት የመከላከልና ቡድኑን የማስወገድ ዘመቻዎች ሲካሄዱ መቆየታቸውን አንስተዋል። በተለይ በኦሮሚያ ክልልና አዋሳኝ አካባቢዎች የሽብር ቡድኑ እየረበሸ እንደሚገኝ አንስተው በፌዴራልና ኦሮሚያ ክልል ጸጥታ ኃይል ጥምረት ባለፉት ጥቂት ሳምንታት ዘመቻው ሲካሄድ መቆየቱን ገልጸዋል። በዘመቻውም ትልልቅ ስኬቶች ተመዝግበዋልም ነው ያሉት። ሲወሰዱ የነበሩ ዘመቻዎች በተጠኑ ቦታዎች ላይና የተወሰኑ ቦታዎች ኢላማ በማድረግ የሽብር ቡድኑን እንቅስቃሴ ከግምት ውስጥ በማስገባት ሲካሄድ መቆየታቸውን አመልክተዋል። እንደ አብነት ከጥቂት ቀናት በፊት የተወሰደው እርምጃ አስመልክቶ እንዳሉት በሆሮ ጉዱሩ ወለጋ ዞን የሱሉላ ፊንጫ ወረዳ ላይ በተፈጸመ እርምጃ በርካታ የሸኔ ታጣቂዎች ላይ እርምጃ ተወስዷል ነው ያሉት። በአካባቢው የፊንጫ ስኳር ፋብሪካ ይዞታ ሸንኮራ አገዳ ማሳ ውስጥ በመመሸግ የተከፈተባቸውን እርምጃ ለመሸሽ ሲሞክሩ እንደነበር አንስተዋል። በዚህም የተጠና እርምጃ በመውሰድ በአሸባሪው ሸኔ ላይ ኪሳራ ማድረስ ተችሏል ነው ያሉት ሚኒስትር ዴታ። በተወሰደው እርምጃ በርካታ የጦር መሳሪያዎች እና የመገናኛ ሬዲዮዎች በቁጥጥር ስር መዋላቸው ተገልጿል። የሽብር ቡድኑ የተለያዩ ግብዓቶችን ሲያከማችበት የነበረውት 69 የሚጠጉ መጋዘኖች ከጥቅም ውጭ እንዲሆኑ ተደርጓል ነው ያሉት። ከሐምሌ 16 እስከ ሐምሌ 22 በተወሰደው የተቀናጀ ዘመቻ ከ333 የሚሆኑ የሽብር ቡድኑ ታጣቂዎች ላይ እርምጃ መወሰዱን ያነሱት ሚኒስትር ዴታዋ አሸባሪው ቡድን እያገዙ ነው በሚል በተጠረጠሩ 671 አጠቃላይ ግለሰቦች በቁጥጥር ስር አውለ ጉዳያቸው ይጠራን ይገኛል ነው ያሉት። አሸባሪው ሸኔ ንጹሃን ዜጎች ላይ የሚያሳርፈውን የበቀል እርምጃ በርካታ የመከላከል እርምጃዎች እየተወሰዱ ነው ብለዋል። በዚህም የህብረተሰቡ ቀጥተኛ ተሳትፎ እንደሚያስፈልግ አንስተው ከጸጥታ አካላት ጋር በመተባበር የቡድኑን ተልእኮ በማክሸፍ ላይ እንዲሳተፉና እንዲያግዙ ጥሪ አቅርበዋል። ውድ የዩቲዩብ ተከታታዮቻችን ለዛሬው ዘንዳችሁ የቀረብነው ዜናዎች እነዚህን ይመስላሉ። አብራችሁ ስለቆያችሁ እናመሰግናለን። መልካም ቀን።